እስጆቻችሁ ከፍ አርጉና ኃጢአት ቆሽሽ ደሙን የረጨ ምድረ በረም ሲሆን ምንጭ ያፈለቀ ስታመም ሐኪም ፈውሴ ሲበርደኝ ጸጋህ ልብሴ ሌላ ምንም የለኝ እልልታ ነው መንሴ የማዕዘን ድጋይ ለቤቴ መሰረት ምሰሶ ለሕይወቴ ኢየሱስ ኢየሱስ የሕይወቴ ንጉሥ ሃሌሉያ ብቻ ኢየሱስ ቤቴ ካ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካ ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል በአምልኮ በዝማሬ በአምልኮ በዝማሬ አይሄ በአምልኮ Come out.
ሳስበው በርግጥ ይለያል የኔ ስጣይ ወጣልኝ ብዬ አፌን ሞልቼ ማወራው እጣ ጌታ ኢየሱስ ነው ከአንተ ልኮ ከላይ የመጣ ነው ፈራ
ታምር በሶርኝ መባረክ አይደግመ መዘመር አይደግመ መባረክ አይደግመ መዘመር አይደግመ መባረክ አይደግመ በማለዳ በምሽቱ እዘምራለሁ ለገትነቱ ካንተ መቴ ሞቷል ምስከና ዘመድ የራቀኝ
እድሜ ልኬን በልመና ዓለም ያወቀኝ የመንገድ ጉቶ ቅፋት ሁሉም ሲሰድበኝ እኔም ወግ ሊደርሰኝ ሆነ አምላክ ሊያስበኝ የዳዊት ልጅ ሆይ ናማረኝ ብዬ ብጠራ ኢየሱስ መጣ ዳሰሰኝ አይኔን አበራ ኢየሱስ ነካኝ በድንገት ኢየሱስ ነካ ወይኔ ወይኔ ኢየሱስ ነካኝ እስራት ነበረኝ ፈታኝ ጥማት ነበረኝ አነቃኝ ወላ ሳካራባራ አሃ ሽባ ነበረ ማይሰራ እግሬና እጄ 38 ዓመታት ተጎራብቼ መላክ ሲመጣ ውሃውን ሲያንቀሳቅሰው ቀድሞ የደረሰ ሲፈታ ሲሄድ ስትሰው ማደሌ ሳዝን በሰው ዘንድ እንደተረሳ ኢየሱስ መጣ አስነሳኝ እኔም ተነሳ ኢየሱስ ነካኝ በድንገት ኢየሱስ ነ ኢየሱስ ነካኝ በድንገት ኢየሱስ ነካኝ እስራት ነበረኝ ፈታኝ ድካም ነበረኝ ያነቃኝ ጥማት ነበረኝ ያረካ ኢየሱስ ነካኝ ኢየሱስ ነካኝ በድንገት ኢየሱስ ነካኝ ኢየሱስ ነካኝ በድንገት ኢየሱስ ነካኝ እስራት ነበረኝ ፈታኝ ጥማት ነበረኝ ያረካኝ ድካም ነበረኝ ያነቃኝ ኢየሱስ ነካኝ
ነፍሴ ማናለና የቱን ለማን ስትለ ድንገት ስታጣቸው ቃል ገቡላት እጆቹን ዘርግቶ አቅፎ የተቀበላት በጣር በጭንቋ ቀናላት የሚፔዣት አላት የሚፔ እተርፋለሁ አላልቅም አብሬ የሚያድነኝ ከብቷል ከመንደሬ የሚያድነኝ ከብቷል ከሰፈሬ ላጢአተኛው የሚመጣው ዱላ የጻድቁን ቤት አይነካምና የመንፈሱን ቤት አይነካምና ሰው ከሆነበት አስደንጋጭ ወሬ ወየው ከሚያሰኝ ከክፉ ፍሬ አሄ ሳልርበተበት ሳልልየት ልግባ ከዓይኔ ሳይወጣ የሐዘን እንባ ይቤዠኛል ያልኩ ይቤዠ አው ይሰማ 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 ያድነኛል ያልኩት ያድነኛል ይቤዠኛል ያልኩት ይቤዠኛል ያድነኛል ያልኩት ያድነ እሩተነ ከተቤዣት ከቦኤዝ ሚበልጠው ለተሻለው ኪዳን ለኔ ዋስ የሆነው ልቤ የጣልኩበት ጌታ በጭ ራስ ነው ያስመካ ልፔ የጣልኩበት ጌታ በጭንቅ ራስ ነው ያስመካ እተርፋለሁ አላልቅም አብሬ የሚያድነኝ አቻካ ገብቷል ከመንደሬ የሚያድነኝ ገብቷል ከሰፈር ላጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና የመንፈሱ ቤት አይነካም ለመጨረሻ ጊዜ እጆቻችሁን ከፍ አሉ በርጠለሜዎስ እኔ ነኝ ዘመድ የራቀኝ እድሜ ልኬን በልመና ዓለም ያወቀኝ የመንገድ ጉቶ እንቅፋት ሁሉም ሲሰድበኝ እኔም ወግ ሊደርሰኝ ሆነ አምላክ ሊያስበኝ የዳዊት ልጅ ሆይ ናማረኝ ብዬ ብጠራ ኢየሱስ መጣ ዳሰሰኝ ዓይኔን አበራ ሽባ ነበረ ማይሰራ እግሬና እጄ 38 ዓመታት ተቆራምቼ መላክ ሲመጣ ውሃውን ሲያንቀሳቅሰው ቀድሞ የደረሰ ሲፈታ ሲሄድ ስንቱ ሰው በደሌ ሳዝን በሰው ዘንድ እንደተረሳው ኢየሱስ መጣ አስነሳኝ እኔም ተነሳ ኢየሱስ ነካኝ በድንገት ኢየሱስ ነካኝ ኢየሱስ ነካኝ በድንገት ኢየሱስ ነካኝ እስራት ነበረኝ ፈታኝ ድካም ነበረኝ አነቃኝ ጥማት ነበረኝ አረካኝ ኢየሱስ ነካኝ ለእግዚአብሔር ክብር እልልታ ጭብጨባ እግዚአብሔር አምላክ ይባርካችሁ ኢየሱስ ጌታ ነው የመጣሁት ከዚህ ከአዲስ አበባ ነው ስሜ ደግሞ አልፎሚያ ይባላል መጀመሪያ በጌታ አልነበርኩኝም
ውጭ ነበር የምኖረው እና እንደዚህ ቸርች ውስጥ ሆናችሁ ባቢ ሲያስተምር ሲሰብክ ምናምን አየሁኝ ዩቲዩብ ላይ ማለት ነውና ዩቲዩብ ላይ ያየሁኝ ያለ ምንድነው ያየሁትኝ አንዲት ሴት ስትፈወስ ያየሁትኝ ማለትና በዛን ሰዓት ሳይነስ በጣም ነበረብኝ በጣም ነበር የሚያመኝ በሳይነስ በሽታ ማለት ነው ከዛ እሷ ስትፈወስ ምንድነው የሚያማት ብሎ ሲል ሳይነስ ያማታል ብላ ጓደኛዋ ተናገራለች ማለት ነውና ጓደኛዋ ስትናገር እሺ ሳይነሱን ጥሩ ሽቶ ቀብተነው እሱ ይሄዳል በጥሩ ጠረንን ቀይረዋለንና የትም ዓለም ላይ ሆናችሁ ይሄንን ፕሮግራም በዩቲዩብ በተለያየ ነገር የምትከታተሉ አሜን ብላችሁ ተቀበሉ እናንተም ትፈወሳላችሁ አለ ማለት ነውና በዛን ሰዓት አሜን ብዬ ተቀበልኩኝ አመንኩኝ በየቀኑ አንዳንድ መድኃኒት ወስዳለሁ ለ30 ቀን ማለት ነው ያንን ካልወሰድኩኝ ምን ማይነት ጠረን አይመቸኝም ነበር የሰውም የማንኛውም ነገር ማለት ነውና እሱን ወስጄ ነበር እንደፈለኩ መንቀሳቀሰው ከዛ ቀን በኋላ ግን ተፈወስኩኝ ማለት ነው ከዛ ይሄንን እግዚአብሔር ያመሰገንኩኝ ከዛ እግዚአብሔርን ጠይቀው ነበር ብዙ ጊዜ ምን ላድርግ እንዴት ልሁን እንዴት ብሆን ነው ላንተ የምመቸው ይያልኩኝ ጠይቅ ነበር በህልሜ ነብይ ስራፌልን አየሁትኝ ተመለሽ ሲላይ ማለት ነው እና ኢየሱስ ጌታ ነው የዮሐንስ ወንጌል ምዕራፍ 4 ላይ ሳምራይቷን ሴት በምድረ በዳ ላይ በጉርጓድ አጠገብ ቁጭ ብሎ ሲጠብቃት ሊያድናት ስለፈለገ ነውና ኢየሱስ ጌታ ነው ይሄ ቃል ነው ሁሌም በቃ ውስጤ ደስ የሚለው ይገርመኛል የሷ ንግግርና መዳኗ ይገርመኛልና ጌታ የትም ብንሆን ይጠብቀናል እስከፈለገን ድረስ ይመልሰናል ማለት ነውና በዚህ ይሆነልኝ ደሳለኝ እዚህ ቸርች መጣው ጌታን ተቀበልኩኝ ደንነት ተማርኩኝ ተመረኩኝና ደስ ብሎኛል ይሄንን ጌታ አመስግኑልኝ የጠራኝን የጠበቀኝን ጌታን ሳትቀበይ ነው ተፈወስሽው አዎ አዎ ጌታን አላቀም በመድረ በዳ ላይ ነበርኩኝ ማለት በቃ በጣም በተቸገርኩበት ግራ በተጋባውበት ሰዓት ላይ ነበር ጌታ ያደረሰልኝ ማለት ነውና በቃ እሱ በስሜ ያቀኝ ነበር የት ሊድ ስል መሄጃና ማረፊያ ነበር ያሳየኝና ወደዚህ ቸርች ነው ቀጥታ የመጣሁትኝ በዚህ ቤት ውስጥ ሃሌሉያ አለ መንፈስ ቅዱስ አለ ሁሉም አለ እግዚአብሔር በቃ ይሰራል ከዛ ቀጥታ መጣሁኝ እዚህ ፋውሴን አረጋግጬ ነበር ኢየሱስ ጌታ ነውና ወዲያውኑ ድምጹን ሰማሁኝ ትክክለኛ የእግዚአብሔር ሰው ትክክለኛ ነብይ በቃ ይሄ ነው ብዬ ወስኜ መጣሁኝ ወደዚህ ቤት ያው እዚሁ ቀረሁኝ ማለት ነውና አንድት ነበረችኝና የምስክር ወረቀት እዚህ ሲሰጠን የምህረት እህት ማናት ተብዬ ነበርና በዛን ሰዓት እኔ ነበርኩኝና እኔ ነኝ ብዬ መልክት መጥቶ ነበር እና በጌታል ነበረችን በቅርብ ጊዜ ነበር ጌታን ያገኘችው ቢያንስ አንድ ወር ቢሆናት ነው ይሄ ወር ሲጨመር ሁለት ወሯ ማለት ነውና በጣም የጠላት እስራት ውስጥ ነበረች በነብይ ስራፌልም ተነግሯል ራሷን ያስጨንቃታል ምንም ነገር ቆንጆ ነገር አይወድላትም መንፈሱ ስራው ይፍረስ አሁንም ይፈርሳል ስለተናጠቅኩት ደግሞ ሊገላት ነበር ድናለች ተርፋለች እግዚአብሔርን በደንብ አመስግኑልኝ ስሜ አፎሚያ በቀለ ይባላል የመጣሁት ከዚህ ከአዲስ አበባ ነው በነብይ ስራፌል እግዚአብሔር አልፎን እንተናግሩኛ ምክንያቱም በመጀመሪያ ደረጃ ጌታን አገኘሁት በጌታን ነበርኩኝ መጀመሪያና በዩቲዩብ ፕሮግራሞችን እየተከታተልኩኝ በፕሬዘንስ ቸርች የሚደረገውን ፕሮግራም እየተከታተልኩ ነበር ያንን ፕሮግራም ስከታተል ምን አየሁኝ አንዲት ሴት ስትፈወስ አየሁኝ የዛሬ 4 አመት ማለት ነውና ቃሊቲ ቸርች ያላችሁ ድንኳን ውስጥ ነውና ሳይነስ ያማት ነበር ከዛ እኔም ኃይለኛ ሳይነስ ነበርብኝ ግን ኃይለኛው እግዚአብሔር ነውና ያው በሰዓቱ ኃይለኛ ስለሆነብኝ ኃይለኛ ያለው ግን ይወደቀ ነው እና ምን ሆነልኝ ይሄንን ፕሮግራም የምትከታተሉ በዩቲዩብ በቴሌቪዥን በማንኛውም የትኛውም ቦታ ላይ ሆናችሁ ከዚህ እምነት ጋር ተስማምታችሁ አሜን እኔ ለሷ ፈውስ ሲሆን እናንተ አሜን ስትሉ እናንተም ትፈወሳላችሁ ሲል ተስማምቼ እንዴም አለ እንዴ ለካብዬ ተስማማኝና አሜን አልኩኝ ማለት ነውና አሜን ስል ወዲያው ነው ያ ነገር ይቀረው እና እንደቀረም ያውቁትኝ በቀን አንድ ኪኒኑት ነበር ላንዶር ማለት ነው በየጊዜውንም ይቀጥለው ያ ነገር ምክንያቱም ምንም አይነት ሽታ ውጪ ነበርኩኝና ስራ ሰራ ምናምን አይመቸኝ ምንም አይነት ሽታ ሳይ ያስነጥሰኛል በጣም ማለት ነው የሚያስነጥሰኝና እንዴ የሚያቋርጥ ማስነጠስ ቃያ ህመም ጣፋ ከዛ በኋላ በዚህ ምክንያት ጌታን አገኘሁኝ ማለት ነው ለአንድ አመት 30 ቀን ውስጥ 30 ፍሬ ያለው 30 ኪኒናት በቀን በቀን መውሰድ አለብኝ እምወስደው ደግሞ ማታስተኛ ነው ቀን ከወሰድኩኝ እሱ መድኃኒት
እንቅልፍ ይወስደኛል ማለት ነው። ማንኛውም ቦታ ላይ ተንቀሳቀስኩ ተኛለሁ ማለት ነው። ስለዚህ ማታ ስተኛ ልክ በቃ ምንተኛ በሳ ሲደርስ ሻወር ምናምን ከጨርስኩ አልቃ ወጥና ተኛለሁኝ። ጠዋት ስነሳ ኖርማል ነኝ ማለት አለበለዚያ እንዲ ጣምጣም ንጃ ነበር መስለው እንዲ አይኔ ብቻ ነበር ቢታየው ምክንያቱም ሌላ ሽታ ሲሸተኝ እንዳያውከኝ ማለት ነው። እና በጣም ነው የሚያሰቃኝ ሳስነጥስ ያ አንገቴ የሚወድቅ አይነት ነገር ነው ማለት ማቋረጫ የለውም በቃ ሳስነጥሰኝ የሆነ ነገር ሸተኝ ይሄን በጣም ካላሰርኩት ወይ ሽቶ ካላደረኩበት ጥሩ ጠረን የሚሰማኝን መጀመሪያ እዚያ ካይ ወይ ጄሊ ተቀብቼ ነው በቃ ሰው ማር እንዲስንቀሳቀስ አለብልሳ በጣም ነው የሚያስነጥሰኝ። አፍንጫዬን በጣም ይበላኛል፣ ጉሮሮዬን በጣም ይከረክረኛል። በጣም በቃ በጣም የሚያስጠላ ህመም ማለት ነው። ከዛ ነገር ግን በቃ ያንን አመኛ አመኝ ስል ባንዴ ነው የተፈወስኩት። ከዛ በኋላ እስከዛሬ በጣም ጤነኛ ነኝ። ከተፈወስኩኝ ኦሬዲ 4 አመት ነው እና 4 አመቱ ነው ተረጋግጧል ፈውሱ እውነተኛ እንደሆነ። እውነተኛውም ጌታ ማን እንደሆነ ደግሞ ከዛ በኋላ በህልሜ ነብይ ስራፊል ናየሁት። እኔ እጸልይ ነበርና ጌታ በቃ እንዲማል ተመርክከኝ ምናምን በቃ እንዲይሄድኩኝ አወራ ነበር። ለጌታ ሆይ ምንድነው የኔ ትክክለኛ ከኔ የምትፈልገው ነገር ምንድነው? እንዴት ልሁንልህ? ትክክለኛው መንገድ ምራኝ በሚልበት ሰዓት ምን አየሁ? ነብይ ስራፊል በህልሜ መጥቶ ተመለሽ ሲለኝ በቃ እንዲህ በቃ ተመለሽ። ቀይ ቲሸርት ለብሶ እንደዚህ የሆነ እርሻ ቦታ አለ፣ እህል ተዘርቶ በዛ ማለምሽ ቀጭን መንገድ ናት ያለችው። እንደዛ እየሄደ በቃ ራሱን ነው ያየሁትኝ እና ዩቲዩብ ላይ ከታተለው ነበረ። ከዛ ራሱን ነው ያየሁትኝ ተመለሺ ሲላይ ኦኬ በቃ እኔ ፕሬዘንስ ቸርች መሄድ አለብኝ፣ ነብይ ስራፊልን ማግኘት አለብኝ። እና ወደ ውጭ ሁላ ሲሄድ እጓጓ ነበረ። ጌታ ሆይ ከዚህ ጉባኤ ጋር ሳላመልክ በቃ ሊያመልጠኝ ነው ይሄ ጊዜ ምናምን እያልኩ እዛ ባለሁበት ሰዓት በጣም ነበር የምጓጓው። ጌታን መረዳኝ መጣሁኝ፣ አግኘሁትኝ። ጌታን እዚሁ ተቀበልኩኝ፣ ደህንነት ተማርኩኝ፣ ደቀ መዝሙር ቀጠልኩኝ፣ አሁንም እየቀጠልኩኝ። ጌታ ደግሞ ከዚህ በላይ ኃይሉ እንደሚጨምርልኝ አምናለሁ። እንደዚህ አይነት ነቢያቶችን በሀገራችን ላይ ስለሰጠን እግዚአብሔር ከምንምና ከማንም በላይ ጌታ ይባረክ። ከእኔ ደግሞ ሌሎች ሰዎች እንድማሩ የምፈልገው እንዲጠነክሩ ወደኋላ የሚሰባቸው ወደፊት የሚያመጣቸው ወደፊት ያመጣቸው ጌታ ብቻ ይዞ እንዲያስቀራቸው የምፈልገው በቃ ይህንን ነው ማስተላለፍ የምፈልገው። ዋነኛው ነገር ከዚህ ዓለም ከዚህ ከጨለማው ገዢ ወደሚደነቅ ብርሃን ማሻገር ነው የኛ ስራና። ስለዚህ ይህንን ብርሃን የሆነውን አምላክ በየሄዱበት ቦታ ሁሉ በሚገቡበት ቦታ ሁሉ ጨለማውን እየተቃወሙ ብርሃን የሚሆነውን አምላክ እንዲቀበሉልኝ እፈልጋለሁኝ። ጥበብን ስጠኝ እንዳለ ጠበቡ ሰለሞን ደግሞ ለእኔም የምናጠቅበትን ጥበብ እንዲሰጠኝ እግዚአብሔርን ለምነዋለሁ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ጌታ ይባርካችሁ ሁላችሁንም። ከዚሁ ከአያት ነው የመጣሁት። ጌታ ያደረገልኝ ክፍለ ሀገር ላይ ሆኜ ነው። መድን ዶከር ላይ እያገለገለ የእግዚአብሔር ባሪያ በኃይለኛ እየሰበቀ ነበረ። አሜን እያልኩ እቀበል ነበረ። በኋላ ተንበርክኬ ስክሪኑ ላይ ተደፍቼ ነበረ የሚያለቅስ የነበረው እና የሆነ በጣም አስቸጋሪ የሆነ ነገር ነበረና መልእክቱ እየመጣ ነበረ። በጣም ውስጤ እንትን እያለ እየጸለኩኝ እኔ ስበክ ስበክ ይለኛል ብሎ አጀንዳውን ቀይሮ ትላንትና በእኔ ስም አካባቢውን ነፃ ስታወጡ የነበራችሁ ዛሬ ማንም ከአካባቢው ከእናንተ ጋር የሌለ እኔ ሰው አይደለሁም እናንተን የራሳ ዘንድ የሚል መልእክት ተላለፈልኝ። ምንም ነገር ሳልይዘው ሁሉ ነገሩ ተዘርፎ አልቆ አንዲት ትንሽዬ ደረሰኝ በጠፋችሁ ከዛ ኤሪያ ወጣሁ። ለስሙ የትውልድ ስፍራዬ ነው፣ ትልቅ ዋጋ የከፈልኩበት ነው። እግዚአብሔር በዛ ስፍራ አሰበኝ። የእግዚአብሔር ባሪያ ትልቅ የእግዚአብሔር ማንነት ያለበት ነው፣ ተጠቀሙት። አሁንም ደግሞ 2013 ናሴ ላይ ነው ከምርጫ ዋዜማ ማግስት ማለት ነው። ቶንካይቷ ተናወጠች፣ ሐዋርያቶቹ ስለተኙ በዛ ምክንያት ተንኳይቷ ተናወጠች። እንቅልፍ በእንቅልፍ የሚተላለፍ በጣም አስቸጋሪ የሆነ ወጋውት እያለ ይጸልይ ነበር። ያ ሌሊት ግን እኔ ከሞት ነበረ ያመለጥኩት። ተኝቼ የእግዚአብሔር ባሪያ እውነተኛ እግዚአብሔር የሚጠቀምበት ነው ተጠቀሙት ያለት እኔ ሟች ነበርኩኝ። ከሞትን ታደገኝ፣ ተኝቼ ከሞት ታደገኝ። ተጠቀሙት። ትልቅ የእግዚአብሔር ማንነት ያለበት የእግዚአብሔር ቅባት ያለበት እኛ ተኝተን የማይተኛ ስለ እኛ በሱ ላይ ሆኖ የሚቃጥት ትልቅ የእግዚአብሔር ቅባት ያለበት ባሪያ ነው። ዘመኑ፣ ሕይወቱ፣ ልጆቹ
ይባረክ እኔን አድኖኛል ይባረክ አባርኩልኝ በቃ የምለው ነገር የለኝም የሚወደው ልጄ ነው በቃ እኔ እግዚአብሔር ሰጥቶኛል እግዚአብሔር ዘመኑን ይባርክለት አሁንም ለዓለም ሁሉም ይደርስበት ቅባቱን አትረፍርፎ ይስጥልኝ ዘመኑ ሁሉ እሾሁን አመከለውን ከፊቱ ያንሳልኝ ይጠብቅልኝ እኔን እንደጠበቀኝ ተኝቼ እንዳስመለጠኝ አሁንም በኢየሱስ ስም ያስመልጠው ከክፉ ያስመልጠው ዘመኑ ይባረክ አምንዶ ባርኩልኝ እግዚአብሔርንም ክብር ስጡልኝ ክብር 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 ለሰራዊት አምላክ ለእግዚአብሔር ይሁን ሙሉ ስሜ ጌጤርካ የመጣሁት ከአያት ነው ለኔ ጌታ ያደረገልኝ መድን ዶክተር ላይ ያገለገለ ነው መልእክቱ የመጣልኝ በጣም ችግር ውስጥ ነበርኩኝ ተወልደ ስፍራ ላይ ሆኜ በጣም በቃ አርፋለሁ ብዬ ነበርኩ ግን ማረፍ ሳይሆን ህይወት የሚያልፍበት ነገር ነበር ትልቅ ወጥመድ ውስጥ ነበርኩኝና ጌታ ሆይ አልኩኝ ትላንትና አንተና ምኜ ነው ወደ ስፍራዬም ወደ ተወልደ ስፍራዬ መጣሁት ላርፍ ነው እግዚአብሔር ሆይ ዛሬ አንተ እንድራስልኝ እኔ ሰው አይደለም የሚመካ ባንተ ነው ዘመድ ብዬ አይደለም የመጣው አንተን ታምኜ ነው የመጣሁትና አንተ እንድራስልኝ ይያልኩ የዚህ ባራ አምላክ ይያልኩ ተንበርክኬ በስክሪኑ ነበር የሚጸልየው እየጸለኩ አሜን ይያልኩ ነበር የሚቀበለው ኃይለኛ መንፈስ ቅዱስ ነበርና እየተላለፈ የነበረውን አሜን ይያልኩ እየተቀበልኩኝ በመስኮት ስበክ ስበክ ይለኛል ይያለ ሐሳቡን ቀየረና በመስኮት መስበክ ጀመረ ትላንትና በኔ ስም አካባቢን ንጻ ስታወጡ የነበራችሁ ዛሬ ግን ማንንም ካጠገባችሁ የሌላችሁ እኔ ሰው አይደለሁም እራሳችሁ ዘንድ የምል መልእክት ተላለፈልኝ አሜን ብዬ ተቀበልኩ እኔ ነበርኩኝ ትልቅ ከ40 ከ50 ያላለፈ አየር ጤና ቤቴ ውስጥ አዳፍ ፕሮግራም ትልቅ አገልግሎት ይካሄድበት ነበር እኔ ከማይሆን ስፍራ ነው እግዚአብሔር ያገኘኝ ከሞት ከሆነ ከአምልኮ በአዳምልኮ ውስጥ ነው ያወጣኝ ከእንደዚህ አይነት ሞት ውስጥ ነው በስክሪኑ ነው የተላለፈልኝ ቤቱ እጄ አይደለም እዛ እጄ አይደለም በስክሪኑ የተላለፈልኝ ትላንትና በኔ ስም አካባቢን ንጻ ስታወጡ የነበራችሁ ዛሬ ግን ማንንም ካጠገባችሁ የሌለ እኔ ሰው አይደለሁም እራሳችሁ ዘንድ የምል መልእክት ነው የተላለፈልኝ አሜን ብዬ ነው ወሰርኩት የኔ የሆነ ንብረቴ ሁሉ ተወሰደ ዶክመንቴ ሁሉ ተወሰደ አይደለ አልቦም እንኳን አልቀረኝም ሁሉ ነገር የተወሰደ 500 ሺህ በላይ የተከፈለበት ደረሰኝ ተወሰደ መጨረሻ ላይ የአምስት አመት ከመናምን የሆነች ህፃን ይዤ ዝም ብዬ ማይረባ ነገር ፓጊዤ ከዛ ሀገር ወጣሁ ምንም ነገር በረዘግች እዛ ፖሊስ ጣቢያ ሲሄድ እዛ ይሉኛል እዛ ሲሄድ ጠቁሎ ቤት አዲስ አበባ አሉ እግዚአብሔር ያደረገልኝ በዛች በብጣሽ ደረሰኝ የሱራፌል አምላክ አወጣኝ እራሳችሁ ዘንድ እኔ ሰው አይደለሁም ማለት ያንን ደረሰኝ አገኘው ብዙ ስብስብ ነገር ውስጥ ነው የገባሁና ከዛ እግዚአብሔር ያወጣኝ በሱራፌል አፍ ምንም ማንንም በሌለበት በሬ ዘግቼ በስክሪን በሚጸልይስ ትልቅ አምላክ ነው በሱ ላይ የምጠቀመው ትልቅ ሁሌ ስተኛ የሱራፌል አምላክ ትላንት ካሚውት ያዳንከ ይሄው ጣብቀኝ እኔ ተኛለሁ አንተ አትተኛ ጣብቀኝ ብዬ ነው የምተኛው ለቅ ነገር ነው ያደረገልኝ በቃ ጌታ ስሜ ተስፋ ያምዲሳ ነው ይባለው ነዋሪነቴ ወሊሶ ከተማ ነው ግን አሁን አዲስ አበባ ከገባው 19 ወር ሆኖኛል ስራ ፍለጋ ነበር የመጣሁት መስከረም አካባቢ ሁለተኛ ወሩ ነው እዚህ ነብይ ስራፌል በጣም እየጸለየ ነበር እኔ በቅርብ ነው ወደ ጌታ የመጣሁት ግን ውስጤ ተነካ ስራ አጥቻለሁ ግን ፖስታ ሲታደል ፖስታ ውስጥ አስቀምጬ ሄድኩኝ እኔ ተመዘገብኩበት አለ ህብረት ባንክ ዋናው መስሪያ ቤት ተመዝግቤያለሁ እና ስልክ ይደወልላችኋል ምናምን ተባለ እዚሁ ሳልወጣ ስልክ ተደወለልኝ እኔ ፖስታውን ለዛች ዛጋላለችው አገልጋይ ስጥቻት እኔ ሄድኩኝ እዛ ሲሄድ ከአንድ ሺህ ምናምን ተፈታኝ አንደኛ ነው የወጣሁት እኔ
እና እግዚአብሔርን አመስግኑልኝ ምን እንደምከፍለው አላቀም በጣም ተደስቼ ቀድም ብዬ ነግሬው ነበር የቀድም የተናገረው እንደሜ የሞተችዋ ልጅ ስትነሳ እኔ ራሴን ስቻለሁ እዚህ ጋር ነበር ራስን ትምብለ መተ ተመሰክራለ ብሎኝ ነበር አጋጣሚ ግፊያ ነበር የዛን ቀን የመጣችሁ ሰዎች ካላችሁ በጣም ግፊያም ስራም ነበርኩ የዛን ቀን ዛሬ እኔ ከፍታ ያደም ውስጥ ተከፋይ ነኝ እና እግዚአብሔርን አመስግኑልኝ ሌላም ምለው ነገር ምንም የለም በጣም ነው አመሰግነው ነብይ ሱራፌልንም በጣም አመስግኑልኝ እሱ በጸለየው እሱ በተናገረው ነው ሲሄድ ምንም አይነት ጥያቄ ሳልጠየቅ አንድ ጥያቄ ጠየቅኩት እሱን ጥያቄ መልሼ ነው የገባሁት በጣም ለራሴ ድንቅ ሆኖብኛል ስለዚህ የእግዚአብሔርን ባሪያ አመስግኑልኝ ስለዚህ ጌታን ተከተሉ ጌታን ካገኛችሁ ማንኛውም ነገር አልጋ ባልጋ ነው የሆነው መንገድ ነው የሚሆነው ክብር ለጌታን ሰጣለን።